ሰላም፣ እንዴት ናችሁ? ዮአዳኔ ፍሬም ነኝ። ዛሬ ይህንን ቪዲዮ ከእናንተ ጋር ሼር ለማድረግ የፈለግኩት ያው ሁላችንም እንደምናውቀው ኮሮና ቫይረስ በሀገራችን በመግባቱ ምክንያት አብዛኞቻችን በጣም አስፈላጊ ነገር ካልሆነ በስተቀር ቤት ውስጥ ነው ያለ ነው ሁላችንም። እና አውቃለሁ በጣም ብዙ ተጽዕኖ ፈጣሪዎች ስለ ኮሮና ጥንቃቄዎችና መደረግ ስላለበት ነገር በጣም ብዙ ቪዲዮ ሰርተዋል እና ባይ ነው ሁላችንም እሱን እናውቀዋለን ወይም ደግሞ ምን ማድረግ እንዳለብን ለመጠንቀቅ ሁሉንም ነገር እናውቀዋለን። ዛሬ እኔ አሁን ይህን ቪዲዮ መስራት የፈለግኩት ለምንድን ነው? ቤት ባለንበት ሰዓት ወይም በዚህ በሽታ አማካኝነት ቤት በመቀመጣችን ምክንያት ምንድን ነው ማድረግ ያለብን ወይም ደግሞ እንዴት ነው ላለን ነገር እግዚአብሔርን አመስግነን ልንሆን ጊዜው እስከሚያልፍ ድረስ ልንቀመጥ የምንችለው የሚለውን ነገር ነው። በመጀመሪያ ከዚህ በፊት ምን ያህሎቻችን ነበርን? እስኪ ቤተሰቦቻችን ምን አይነት ሁኔታ ላይ እንዳሉ የምናውቀው ወይም ደግሞ ከቤተሰቦቻችን ጋር ጊዜ አሳልፈን የምናውቀው በስነስርዓት ማለት ነው። ይሄ ነገር ግን አሁን በመምጣቱ ምክንያት እንደሱ አይነት ቻንስ ተሰጥቶናል ማለት ነው፣ ከእነሱ ጋር ጊዜ ለማሳለፍ ከምንወዳቸው ከሚወዱን ጋር። ስለዚህ ይህን ነገር በደንብ መጠቀም አለብን ማለት ነው። ነገ እግዚአብሔር ሁሉን ነገር ያስተካክላል። ወደ ስራችን፣ ወደ ቀድሞ ህይወታችን ነው የምንመለሰው። ስለዚህ አሁን ላይ ያለንን ነገር ማመስገን መቻል አለብን። በቀጣይ ደግሞ እንዴት ነው ወተን ስንገባ፣ ስራም ሊሆን ይችላል፣ ሰዎችን አግኝተን ስንመለስ ሊሆን ይችላል፣ ይህንን ነገር ሁላ እንዳለን አውቀን አመስግነን የኖርነው ምን ያህሎቻችን ነበርን? አሁን በደቂቃ ይሄ ሁላ ነገር ሲጠፋ፣ በጥቂት ቀናት ውስጥ ሙሉ ነገር ሲተራመስ ያንን ነገር የምናጣው አይመስለንም ነበር በበፊቱ ህይወታችን ማለት ነው። ወጥቶ መግባት ራሱ በጣም ትልቅ ነገር ነው። ስለዚህ ትንሽ ለምትመስለን ላይፋችን ላይ ላለችው ትንሽ ለምትመስለን ነገር ራሱ ማመስገን መቻል አለብን ማለት ነው። ሶስተኛው ደግሞ አሁን ብዙ በቃ ሁላችን በብዛት ቤታችን ብንሆንም ኢንተርኔት አለን። እንደፈለግን የምንፈልገውን ነገር ማለት እያየን እየተማርን መሆን መቀመጥ እንችላለን። አሁን ቤት ተቀመጥን ማለት ምንም ነገር ለመስራት እድሉ የለንም ማለት አይደለም፣ ከቤት ግዴታ ስለወጣን አይደለም። ስለዚህ እነሱን ሪሶርሳችንን ተጠቅመን ጥሩ ነገር ራሳችንን መገንባት እንችላለን ማለት ነው። የመጨረሻው ፖይንቴ ደግሞ እንዴት ነው ምን ያህሎቻችን ነበርን እስኪ እዚህ ዓለም ላይ የመጣንበትን ፐርፐዝ የምናውቀው ነበር ነው? ወይም ደግሞ አሁን አንዳንዶቻችን ምንድን ነው መሆን የምፈልገው፣ ምን ማድረግ ይሻላል፣ ላይፌ ላይ ምን ቢሆን ጥሩ ነው? ብዙ ያልተመለሱ ጥያቄዎች ሊኖሩብን ይችላሉ። ሰውም ደግሞ ይሄኑኝ፣ ይሄን ብትሆን ይሻላል፣ ይሄን ብትሆን ጥሩ ነው። የአካባቢም ሰው ያለንም አካባቢያችን ላይ ያሉ ሰዎች እንደ አይነት ኮሜንት ሊሰጡን ይችላሉ። ግን ይሄ ሁላ የውጫዊ ጩኸት ስላለብን ውስጣችንን በስነ ስርዓት አዳምጠን ላናቅ እንችላለን። አሁን ይሄ ከራሳችን ጋር ጊዜ የምናሳልፍበት ጊዜ ነው። ምንድን ነው መሆን የምንፈልገው? እስከዛሬ ህይወታችን ላይ የተበላሹ ነገሮች ምን ነበሩ? በማጥፋት ነበሩ? ምን ቢሆን ይስተካከላል የሚለውን ነገር። ስለዚህ የበሽታው አስከፊነት እንዳለ ሆኖ ኔጌቲቭ ሳይዱ በጣም እንዳለ ሆኖ ግን ደግሞ ከተፈጠረው መጥፎ ነገር ጥሩ ነገርን ለማውጣት ብንሞክር፣ ይሄንን ነው እኔ ዛሬ ማስተላለፍ የፈለኩት ነገር። ምክንያቱም እስቲ አንድ ብርጭቆ አለ። እሱ ብርጭቆ ውስጥ ግማሽ ውሃ ቢቀዳና ግማሹ ብርጭቆ ባዶ ቢሆን አንዳንድ ሰው ግማሹን ብርጭቆ ሊያይ ይችላል፣ አንዳንድ ሰው ደግሞ ውሃ የሞላበትን ፓርት ሊያይ ይችላል። ስለዚህ ጥሩ ነገርን ማየት መቻል ብንችል በዚህ ጊዜ በጣም አሪፍ ነው ላለው። በተረፈ እስካሁን ስናደርጋቸው የነበሩትን ጥንቃቄዎች እያደረግን ራሳችንንም ሆነ የምንወዳቸውን ሰዎች ከበሽታው መከላከል ይኖርብናል። በጣም አመሰግናለሁ ቪዲዮውን ስለተመለከታችሁ። እወዳችኋለሁ። ስቴይ ሴፍ ነው።